ጤና ይስጥልኝ። ይህ ኢሳት ሞርስ ነው። ከመደበኛው የሞርስ መሰናዶ የቀደመ መልእክት። በጥቅምት ኩሌታ 1900 ዓመተ ምህረት የኢትዮጵያ የአገር መከላከያ ሰራዊት ያስፈልጋታል ተብሎ በአዋጅ እንዲቋቋም ተደረገ። ከዚያን ጊዜ በኋላ በ1947 ዓመተ ምህረት ደግሞ የጦር ኃይሎች ጠቅላይ ኢታማዦር ሹም እንዲኖር ተደርጎ ቀጠለ። የመጣንበትን መንገድ መለስ ብሎ ማየት አልሆነላቸው ሲለን ያለፈውን እየሰረዝን ሁልጊዜ እኔ የሚለውን ታሪክ ስንጽፍ አንዱ አንዱን ሲጥል የተገፋፋንበት የመንገዳችን ድልድይ ተሰብሮብን መሃል የቀረን እኛ፣ የሐሰት ትርክት ይዘን ታሪካችን የጠፋብን እኛ፣ ታሪካችን ተሸርፎብን ጀንበር ሳትገባ የጨለመብን እኛ፣ ከኢትዮጵያ ይልቅ የወጣንበት ዘራችን የበለጠብን እኛ፣ ለ20 ዓመት ጎጆ እየቀለሰ አንበጣ እያባረረ የተቸገሩትን እየረዳ የነበረው ወታደር ላይ በጭካኔ እጃችንን ያነሳን እኛ፣ ካራ በአንገቱ ላይ ያስቀመጥን እኛ፣ በሸፍጥና በሐሰት የኖርን እኛ፣ ክፎች ባመጡብን ጦስ ከክፎች ጋር ውለን እናድረን ክፉ ሆነን የእስከዛሬው መንገዳችን ኮረት በዝቶበት ተጎዳን እንጂ አልጠቀመንም። አሁን ግን ተስፋየን የኋላው ከሌለ የለም የፊቱ የሚለውን በተግባር ለማሳየት የአገር መከላከያ ሰራዊት የኢትዮጵያ እንጂ የፓርቲ አለመሆኑን አየን። ከ115 ዓመታት በኋላ የመከላከያ ሰራዊት ቀን ተከበረ። እናም በቀበሮ ጉድጓድ ድንጋይ ተንተርሰህ ጤዛ ልሰህ ቅጠል በልተህ ምትክ የሌላትን ሕይወትህን ልትሰጠን በዱር በገደሉ ያለህ አንተ የኢትዮጵያ ጠባቂ እንኳን ለአገር መከላከያ ሰራዊት ቀን አደረሰህ። ይህ ከመደበኛው የኢሳት ሞርስ የቀደመ መልእክት ነው። ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛት እና ከኢትዮጵያ ሉዓላዊ ግዛት ውጭ ያገኘነውን ወታደራዊ ዜና ወደ እናንተ እናደርሳለን። መከላከያ ሰራዊት በወሰደው እርምጃ የሽብር ቡድኑ ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ ነው። የኢትዮጵያ መከላከያ ሰራዊት በወሰደው ከባድና ፈጣን እርምጃ የህወሓት ታጣቂዎች ተበትነዋል፣ የታደሉት እጅ ሰጥተዋል። ሌሎች ደግሞ በተሳሳተ መረጃ ተደናግረው ምን ማድረግ እንዳለባቸው ግራ እንደተጋቡ መረጃዎች አመልክተዋል። በቅርቡ ለመከላከያ እጅ የሰጡ የአሸባሪው የህወሓት ታጣቂዎች የክፋት አዝማቾቻቸውን ሁኔታ በአንድ ጥሩ የትግርኛ ምሳሌ አነጋገር ገልጸውታል። ማሽላውን ከአደጋ ለመከላከል የከበበው አጥር ለማሽላው እንጂ ራሱ አጥሩን አልጠቀመውም። ይህም ጁንታው እንጂ ታጣቂዎቹ ከጦርነቱ ያተረፉት እልቂት ብቻ መሆኑን ያሳያል። በመሆኑም የተበተኑና ከጁንታው የጥፋት ወጥመድ ማምለጥ የሚፈልጉ ታጣቂዎች መከላከያ ወደ ተቆጣጠራቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ የመከላከያ ሰራዊት ጥሪ አቅርቧል። እጃቸውን ለሚሰጡ የቡድኑ ታጣቂዎች አስፈላጊው ክብካቤ እንዲደረግ መመሪያ ተላልፏል። የአጎራባች ክልሎችና ከህወሓት የተላቀቁ የትግራይ አካባቢዎች ህዝብ እጅ የሚሰጡ የቡድኑ ታጣቂዎችን በመቀበል ተንከባክቦ ለመከላከያ ሰራዊቱ እንዲያስረክብ መከላከያ መልእክት አስተላልፏል። የጥንካሬያችን ምንጭ ህዝባችን ነው በሚል መሪ ቃል የሰራዊቱ ቀን በምስራቅ ግዳጅ ተከበረ። የእዙ ምክትል አዛዥ ተወካይ እንደገለጹት የዘንድሮውን የሰራዊት ቀን ስናከብር ሰራዊታችን የኢትዮጵያን ግዛት አንድነት በማስጠበቅ ሀገርን ለማጽናት በሚያካሄደው ተጋድሎና ለኢትዮጵያ ህዝቦች ድልን ለማብሰር በተቃረበበት ወቅት በመሆኑ ልዩ ያደርገዋል ብለዋል። ሰራዊቱ የኢትዮጵያን ብሔራዊ ጥቅምና የግዛት አንድነት ለማስጠበቅ በሚያካሄደው ዘመቻ በአሸናፊነት መንፈስ በድል ላይ ድልን እየተጎናጸፈ እንደሚገኝና የአሸናፊነትና የድሉ ምንጭም ጠንካራውና ብሔራዊ ክብሩን አሳልፎ የማይሰጠው የኢትዮጵያ ህዝብ ለሰራዊቱ የሚያደርገውን ሁሉን አቀፍ ድጋፍ ነው። እዙ በተሰማራበት የግዳጅ ቀጣና ህዝብን በመያዝ ጠንክሮ በመስራት የሀገራችን ሰላምና ጸጥታን በአስተማማኝ ሁኔታ እየጠበቀ መሆኑንም ከፍተኛ መኮንኑ አረጋግጠዋል ሲል የዘገበው ዳምጤ ማናዬ ነው። የእሳት ቀለበት የተሰኘው መጽሐፍ በአንድ ዓመት ከስድስት ወር ተዘጋጅቶ መጠናቀቁን በመከላከያ ጥናትና ምርምር ማዕከል የወታደራዊ ንድፈ ሀሳብ ጥናት ዳይሬክቶሬት ዳይሬክተር ኮሎኔል ሙላቱ ደሳለኝ ገለጹ። መጽሐፉ እውነተኛ የሰራዊታችንን ታሪክ መሆኑን እና በውስጡም የተጠቀሱ ስሞችና ቦታዎች የገድሉ ባለቤቶች የተካተቱበት መሆኑን ኮሎኔል ሙላት ተናግረዋል። መጽሐፉ ሶስት ምዕራፎች ያሉ ሲሆን በመጀመሪያው ምዕራፍ በህወሓት ማኒፌስቶ ዙሪያ ሰፊ ማብራሪያ የያዘ እና እኩይ ተግባሩን ሲገልጽ፣ በምዕራፍ ሁለት በህዝቦች መካከል ይፈጥር የነበረውን የጸጥታ ችግር እና የሰሜን እዝን ክህደት በዝርዝር ማቅረቡንና አሸባሪ ህወሓት ለመስፋፋት የከፈተውን ጥቃት ለመመከት
የተሰራው ገድል በመዕራፍ 3 እንደተቀመጠ ገልጸዋል። የእሳት ቀለበት በሚል የተዘጋጀው መጽሐፍ የሰራዊታችንን ውጣ ውረድ የህወሓትን ቡድን የደረሰበትን ክህደት ለምንና እንዴት እንደሆነ በሚያሳይ መልኩ ለአንባቢ መቅረቡንና የሽያጭ ዋጋው 450 ብር መሆኑን ኮሎኔል ሙላት ደሳለኝ ገልጸዋል። የውጭ ዜና። ዩክሬን። የዩክሬኑ ፕሬዝደንት ዘለንስኪ እስራኤል በዩክሬን ጦርነት ያላትን ገለልተኝነት ተቹ። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ እስራኤል በዩክሬን ጦርነት ውስጥ ያላትን ገለልተኝነት ቢያተቹበት ወቅት የእስራኤል መሪዎች ኬቭን ላለመደገፍ መወሰናቸው ሩሲያ ከኢራን ጋር ያላትን ወታደራዊ አጋርነት የሚያበረታታ ነው ብለዋል። ዘለንስኪ የእስራኤሉ ሐፊትዝ ጋዜጣ ባዘጋጀው ኮንፈረንስ ላይ በቪዲዮ ባደረጉት ንግግር እስራኤል የኢራን ሰው አልባ አውሮፕላኖችን በመጠቀም በሩሲያ ጥቃት እየተፈጸመባት ዩክሬን ወታደራዊ እርዳታ ለመስጠት ብትስማማ ኖሮ በሞስኮና በቴህራን መካከል ትብብር አይፈጠርም ነበር ሲሉም ተናግረዋል። ፖለቲከኞቻችሁ በዚያን ጊዜ አንድ ውሳኔ ብቻ ቢወስኑ ኖሮ ይህ የእነርሱ ጥምረት በቀላሉ ሊከሰት አይችልም ነበር። ከረጅም ጊዜ በፊት የተወሰነ ይመስላል፣ በ2014 ሩሲያ በዩክሬን ላይ ወረራዋን ስትጀምር ብለዋል ፕሬዚደንት ዘለንስኪ። ሞርስ ነው የሚያዘጋጀው። ወንድም እዮብ ደመቀ ነው። ዳዳ ዳዳዳ ድዳድ ዳድድ ዳ ድድድ ዳድድ ዳ ሞርስ ማለት ነው። የአገር መከላከያ ሰራዊት ቀንን በተመለከተ ወደ ተዘጋጀው ልዩ ዘገባ እናልፋለን። ከ1900 እስካሁን 2015 ድረስ የመከላከያ ሚኒስቴር ሚኒስትር የነበሩና የጦር ኃይሎች ኤታማዦር ሹም በመሆን ወታደራዊውን ተቋም የመሩና ያስተዳደሩትን ቀደምቶች ዘክሮ ተሻጋሪና የዱላ ቅብብሎች ታሪካችን የተመለከትንበት አጋጣሚ ነበር። ግን ታማኝ አገር ጠባቂ ወታደር የመከላከያ ቀን ጥቅምት 15 እንዲሆን ተወስኖ የተከበረ ጊዜ ገለልተኝነቱን፣ ታማኝነቱን፣ ታሪክ አውራሽ መሆኑን፣ ለትውልድ አደራ አስረካቢ መሆኑን ታዝቤልህ ተመለስኩ። ባጭር አገላለጽ በዘርና በመንደር በጎሳና በጎጥ አቧድ ነው ለከፋፍለ ግዛ ፖሊሲያቸው እንዲመች ብለው ካደረጉብን ክፉ ነገር ተላቀን ትልቋን ኢትዮጵያን እያየን ወደፊት በአንድነት በፍቅርና በአብሮነት እንድንቀጥል የአገር መከላከያ ሚኒስቴር የቅርስ ጥበቃ ቡድን ዳይሬክቶሬት ወታደራዊ ቅርስ መጠበቅና ለትውልድ ለማስረከብ ጉዞ ጀምሯል። እና ምን ቢያደርግና ኬት ቢጀምር ጥሩ ነው? በአዋጅ የአገር መከላከያ ኃይል ከተመሰረተበት ጥቅምት 15900 ዓመተ ምህረት አንስቶ እስካሁን 2015 ዓመተ ምህረት ድረስ የአገር መከላከያን በሚኒስትርነት በኢታማዦር ሹምነት ያገለገሉ እነማን እንደመሆኑ ከማስተዋወቅ ጀምሯል። ሞርስ በቦታው ተገኝቶ ከቀደምት የከፍተኛ የአገሪቱ ባለሥልጣናትና ከጎብኚዎች ጋር ታሪክ አይቶ ለትውልድ የማሻገር አደራ ተቀብሏል። ታዲያን በምን አንገቴ እንደፋው መሰለ? የ115 ዓመታት የታሪክ አካል ነበሩና እነርሱ እንደነገሩን እነርሱ እንደሚያደርጉት እንዳስተማሩን ታሪክን አንደልዝም አንሸርፍም እንጂ በአንድ ወቅት ሚኒስትር የነበሩትን ጀነራል ጻድቃንና ታምራት ላይኔን ፎቶግራፍ ላይ ሳይ ኢትዮጵያ ክብራቸው ከፍ ባደረገቻቸው ዝቅተዋንና ውድቀቷን ስለምንፈለጉ አልኩና አዘንኩ። ግን የአገር መከላከያ ቅርስ ጥበቃ ዳይሬክቶሬት ከነበረን የታሪክ ድርሳናት አንዳችም ገጽ እንዲቀደድ አልወደደም። ወታደር ነዋ፣ ቃሉን ጠባቂ፣ ታሪክ ያለው በታሪኩ የሚኮራ ነዋ።
ለማንኛውም በወታደራዊ ቅርስ አሰባሰብና አጠባበቅ ሚኒስቴሩ ምን አስቧል ምን ያደረገ ነው የሚለው በተመለከተ እንግዳለኝ እንግዳይ የመከላከያ ቅርስና ጥበቃ ዳይሬክቶሬት ዳይሬክተር ኮሎኔል አብዱል ቃድር ደባሹ ናቸው አብረን እንቆይ እሺ ስሜ ኮሎኔል አብዱል ቃድር ደባሹ ባላለሁ የመከላከያ ቅርስ ጥበቃ ሙዚየም ዳይሬክቶሬት ዳይሬክተር ነኝ ዛሬ ያየነው ከ1900 ዓመተ ምህረት እስከ 1947 በመከላከያን አዋጅ ወጥቶ ውትድርና መስሪያ ቤት ከተቋቋመ በኋላ በሚኒስትርነት ያገለገሉ ከ1947 በኋላ ደግሞ በኢታማዦር ሹምነት የሚያገለገሉ ሚኒስትርም ሆነው ያገለገሉ ኢትዮጵያውያንን የፎቶግራፍ አውደሪ ተከፍቶ ነው ዛሬ የተከበረውን የመከላከያ ቀን ምክንያት በማድረግ ያየነውና ለማሰባሰብ ምን ያህል ጥረት አደረጋችሁ ድካሙ ምን ይመስል ነበር እሺ አመሰግናለሁ በዛሬው ዕለት በመከላከያ በዋናው መስሪያ ቤት የተከፈተው የፎቶ ኤግዚቢሽን ከ1900 ጀምሮ እስካሁን ድረስ መስሪያ ቤቱን በጠቅላይ ኤታማዦር ሹምነትና በሚኒስትርነት የመሩ አመራሮችን ነው ይሄን ለማሰባሰብ ረጅም ጊዜ ወስዶብናል ምክንያቱም አጋጣሚ ሆኖ የታሪኮቻችን ሰንዶ የማስቀመጥ ልምድና ባህል ካለመኖሩና የመንግስታት መቀየር የተነሳ ረጅም ጊዜ ወስዶብናል ቢያንስ በትንሹ ከአመት በላይ ይሆናል ይሄን መረጃዎች ለማሰባሰብ ወሰደብን ከሞላ ጎደል ተሳክቶልን ለዚህ በዓል እንዲደርስ አድርገናል ይሄ ሙሉ ነው ማለት አይደለም ከዚህ ኤግዚቢሽን በኋላ በጣም በርካታ መረጃዎች የመጡ ናቸው ያሉ እነሱን በግብአትነት ተጠቅመን ለትውልድ ለማሸጋገር ያሰብነውን ግብ እናሳካለን ብለን እናስባለን። እንደም ሐለ ያለ የትውልድ ስብራት የመጣንበት የአንድነት ድልድያችን የተሰበረበትን ማጋጣሚ ይጠግናል የሚል እምነት አለኝ በግሌ ምክንያቱም የታሪክ አጋጣሚ ሆኖ የሀገር መከላከያ ሰራዊትን በሚኒስትርነት የመሩ አሁን ግን ያሉበትን ቦታ ሀገርን በመካድ ደረጃም ያሉ ሰዎችንም ምስል ለማየት ችያለሁና ትውልድን እውነተኛውን ታሪክ ለማስረዳት ፋይዳው ምንድነው ይላሉ? በመሰረቱ ይሄ የመከላከያ ተቋም ነው ሀገር ነው የሚጠብቀው ለሀገር የከፈሉ አመራሮች ይሆኑ ከተራው ታደር ይሁን እስከላይኛው አካል ድረስ በታሪክ መዘከር መቻል አለበት ይሄ የትም ልንጥለው ምንችለው ነገር የለም ምክንያቱም የታሪካችን አካል ነው ማንንም እኛ እዚህ ጋር ፎቶአቸው ስለተደረደሩ ሰዎች ፖለቲካዊ ፍላጎት ሌላም ይሁን ጉዳያችን አይደለም ነገር ግን በምንም ይሁን በምንም መመዘኛ የዚህ ተቋም የዚህ ሀገር የታሪክ ባለቤቶች ናቸው እኛ እዚህ ኤግዚቢሽን ላይ ለመግለጽ የሞከርነው የፈለግነው ነገር ተቋሙን እነማን መርተው የታደረሱት ነው ከዛ ያለፈ ሌላ ፖለቲካዊ አላማ የለውም ይሄ እንዳይኖር ነው የተቋሙን ፍላጎት የዚህ ኤግዚቢሽን ፍላጎትም ይሄ ነው ምክንያቱም ያለመታደል ሆኖ ታሪካችን እርስ በርስ የመከፋፈል የመገዳደል ታሪክ ነው የብዙዎቹ እዚህ ምስሉ ላይ መታያቸው አመራሮች በርስ በርስ በተፈጠረ ችግር የተገዳደሉ ጭምር ያሉበት ነው ይህ ሁኔታ በዚህ ሀገር ላይ እንዲቀጥል የተቋም ፍላጎት የለው ይሄ ደግሞ ይሄን እንዲሆን ደግሞ ምክንያት የሆነን ደግሞ ከፖለቲካ አመለካከት የጸዳ ሰራዊት ስላልነበረ ነው ስለዚህ ይሄን እንዲሆን ደግሞ ይሄ አሁን ያለው ትውልድ ስለማይፈልግ ይሄ ታሪካችን እንደሆነ ለማሳወቅ ጭምር ነው ይሄ ኤግዚቢሽን እየፈለግን ያለ ነው ስለዚህ ቀደም ሲል ሲሰራበት እንደነበረው ወይም ፖለቲከኞቹ ይፈልጉት ወደነበረበት ወደ ራሳቸው ጥግ የሚጎትቱት ጉተት አቀርቶ የገሌ ወታደር ሳይሆን ባለፈው ግንባርም ሄጅም ሰምቻለሁ ወታደሩን አገር የሚጠብቀው ወታደር የአብይ ወታደር ነው የሚሉትና በፊትም ቀድሞን ወታደር ሲበትኑት ኮሎኔል መንግስቱ ኃይለማርያም ወታደር ብለው ነበር የበተኑት ግን ታማጆር ሹሞች ናቸው ጦራሊው ጠቅላይ አዛዥ ናቸው እነዚህ ፕሬዚደንት መንግስቱም ጠቅላይ ሚኒስትር አብይም
የራሳቸው የግል ወታደር ግን የላቸው የሚል እምነት አለ። ብዙ ጊዜም በሞርስ ፕሮግራም ላይም ተናግሬ ያለው ይሄንን ነገርና የአገር ጠባቂ ወታደር ነው በቃ ከዚህ በኋላ ያለው ማንንም ከመጣው ፖለቲከኛ ጋር የሚነጉድ አይደለም ብሎ በርግጠኝነት መናገር የሚቻልበት ደረጃ ላይ ደርሷል እንደ ተቋም? ይሄ በርግጠኝነት መናገር ይቻላል። ምክንያቱም ለዚህ ይሄ ደግሞ መከላከያ በዚህ 4 አመት ውስጥ ትልቅ የሪፎርም ስራ ወስዶ እየሰራበት ያለው ነገር ቢኖር መከላከያ ከማንኛውም የፖለቲካ ድርጅት አስተሳሰብ የጸዳ አርጎ መቀጠል ነው። ምክንያቱም ይሄ እንዲሆን ምክንያት የሆነን ከምንም በላይ እኛ ነን ተጠቂዎቹ፣ እኛ ነን የግፉ የቀማሾቹ። ስለዚህ እነዚህ ሁኔታዎች እንዲኖሩ እንደ ሀገር ስለማይፈልግ ጭምር ነው። እንደ ተቋም ይህ ትልቅ ኮሚትመንት የተወሰደበት ጊዜ ነው ብሎ መውሰድ ይቻላል። እና በእርግጠኝነት ደግሞ ይህ ይሆናል ተብሎ ደግሞ አይታሰብም። ምክንያቱም መከላከያ ማንም ፖለቲከኛ እየመጣ የሚጎትተው ሳይሆን የሀገር ሉዓላዊነት የሀገርን ክብር የሚጠብቅ ተቋም ሆኖ ነው እየተገነባ ያለው። ለዚህም ነው አንዱ የዚህ አውደ ራዕይ ዓላማ። ከልብ አመሰግናለሁ ኮሎኔል። ከመከላከያ ቅርስና ጥበቃ ዳይሬክቶሬት ዳይሬክተር ኮሎኔል አብዱል ቃድር ደባሾ ጋር ያደረኩትን ቆይታ ክፍል ሁለትን ጨምሮ ከዳይሬክቶሬቱ የቡድን መሪ ሻለቃ ብርጋኔ ቤሊሶ ጋር የነበረኝን ጨምሬ ሳምንት መለሳለሁ። በነገራችን ላይ በዚህ ሳምንት መግቢያ ላይ አንድ የገጠመኝን ነገር ላንተ ለወዳጄ ልነግርህ ወደድኩ። ታዳጊዎች ናቸው። መንገዳቸው ወደ ትምህርት ቤት ስለመሆኑ የያዙት ደብተርና ተማሪነታቸውን የሚያረጋግጠውን ዩኒፎርም ለብሰዋል። ታዳጊዎቹ ወንዶችም ሴቶችም ናቸው። ያገናኘን መንገድ ነው። ግን የሞርስ ፕሮግራምን እንደሚያዩና እንደወደዱት በእነሱ አነጋገር ቃል በቃል ተመችቶናል አሉኝ። አይኖቼም ባቀረሩ ለምን አልከኝ ወዳጄ? ኢትዮጵያ የሚል አንድነት የሚል ትልቂቱ ኢትዮጵያ የነጻነት ፍርጥ የሆነችው ኢትዮጵያ የሰው ልጅ መገኛ የሆነችው ቀደምት ኢትዮጵያን የሚያከብር የሚወድ አለኝታ የሚሆናት ታዳጊ ልጆቿን አገኘሁና ነው። ለጊዜው ስለ አድናቆታቸው አመሰግናለሁ ብያቸው ተለየው። እናንተ የምወዳችሁና የማከብራችሁ ታናናሽ ወንድሞቼና እህቶቼ ከመንደራችሁ ትልቋ ኢትዮጵያን በማየታችሁ ክብሬና ምስጋናዬን በአደባባይ ደግሜ ነግራችኋለሁ። ላለፉት 50ና 60 ዓመታት በኢትዮጵያ የተሰራው የአፍራሽነትና የዘረኝነት ስራ ታላላቆቻችን እርስ በርስ ሲያባሉን፣ በወንድማችን እንድንጨክን፣ በእህታችን ላይ በክፋት እንድንበረታ አድርገውናል። ዛሬ ግን በእናንተ ፍቅርና አንድነት እማማ ኢትዮጵያ ልጆቿን የምታቅፍበት ጊዜ ቀርቧል። ልጆች አድኑኝ፣ ከፍ አድርጉኝ፣ ጠብቁኝ ስትላቸው እሺ በሉና እንዳለቻቸው አድርጉ። እናንተ ታዳ ታዳጊዎች ሐኪም ሆናችሁ ለዓመታት ተላላቆቻችን ያደሟትን ደም ትጠርጋላችሁ፣ ቁስሏን ታክማላችሁ፣ ኋላ ቀር ግብርናችንን አዘመናችሁ ታበላላችሁ፣ ታጠጣላችሁ። ኢንጂነር ሆናችሁ በሳይንስ ትልቃላችሁ። ወታደር ሆናችሁ ከወራሪ ጠላት እየጠበቃችሁ ሉዓላዊነቷን ትጠብቃላችሁ። እንደምትፈልጉት ሆናችሁ ኢትዮጵያን ከፍ ታደርጋላችሁ። ሊነጋ ነውና በሐሰት ትርክት የተሰራብንን መርዝ ጥላቻን፣ ዘረኝነትን፣ መንደርተኝነትን ትጸየፋላችሁ። በብርሃን ወገግታ ሳቃችሁ ደምቆ ይታያል። እንኳንም የኢትዮጵያ ልጆች ሆናችሁ በየትኛውም ሀገር በየትኛውም ስፍራ ብትሆኑ አንገታችሁ የማይሰበር ቀና ብላችሁ ከየት እንደሆናችሁ መናገር የምትችሉ እናንተ ወገኖቼ ክፉ አይንጋችሁ፣ እደጉልኝ። ወዳጄ ልቤ አሁን የሞርስ ፌርማታ ላይ ደርሰናል። በዛሬው የሞርስ ፌርማታ ላይ አንተን ወዳጄን ሳገኝ ስለተከፈለልን የህይወትና የአካል መስዋዕትነት ላነሳልህ ወደድኩ። በጆሮ ከምትሰማው በአይንህ የምታየውን እውነት አካፍልሃለሁ። ቀደም ሲል ለኢትዮጵያ ሉዓላዊነት መከበር ወጥቶ አደር ሆነው ዘመቱ፣ ቃል በተግባር እንዲሉ አካላቸውን ምትክ የሌለውን ህይወታቸውን ገብረው ከጠላት ጋር ጉሮሮ ለጉሮሮ ተናንቀው ኢትዮጵያን አንድ አድርገው ለእኔ ላንተና ላንቺ አስረከቡን። ሽብርተኛው ቡድን ምዕራባውያንና አንዳንድ የአውሮፓ ሀገራት አሻንጉሊት መንግስት በኢትዮጵያ እንዲፈጠር በፈለጉ ጊዜ አዲስ አበባ እንዲገባ ሲያደርጉት ይህንን ለኢትዮጵያ ዋጋ የከፈለን ወታደር አገር ጠባቂ የደርግ ወታደር ብሎ አባረሩት። የሚገርምህ ወዳጄ የነፍስ ወከፍ መሳሪያ እንደያዘ ተቀጣጣይና የሚፈነዳ መሳሪያ ታጥቆ እጁን ለልመና ዘረጋ። እንደታጠቀ የሚጠጣው አንድ ኩባያ ውሃ ጠየቀ።
اگر یه تبک ایانوراون سو فیت ایه ماسک دیجامی هنونی تو رمز سریع تاد کوی یاد کمی مس اوتو تیلاینیام بیت اسبو یه فت آری منگلی مرتو پانس آرو گزارستالی یه میلوتن مسواج و چنین ملاش هگنیا یا و تادر اگر تبک به چای دلم چوای تو پایی منجی اندی یه گف سرعت سر تو بتم بیتو پیلای کیمالی ازم من اسم تادر قبل ناتن دیت کیمی ازل آخونم لإثيوبيا كرتشيو تلما استطاع من التم. بلفوس أمنت ما بك علي لإثيوبيا كوم على دمس إن ما سمع له بميل مريكا لي مقرب يعني تعلق أجبنة مياق صرف تكعير ونبر. إثيوبيا لو على ينس لما الدافر يوست باند أو تنا يهوج تارك هيت ألاتو تشاتني ميل كتب بعد عن حيلوج. جاتشون دي أناسو صرف نيو ويتأيك أبت ينتهز بنبر. بس دي صرف لي أني ما نناقين يوم السلة. لإثيوبيا خلاص شون سووا إثيوبيا كوم زارم إثيوبيا بلو أدبابا يو تجعنو تناغينيو أقعد أنو كون كملي يه مورس فيرماتانو بزي بمورس فيرماتالاي أندس لتكفل اللهاغا لنقرهو عددو نزی که باست جربای متملک کتاد چاو یه تو پیاد جگنوچ آکالا چاو یه وتا چاو ساکو تاو یه تو پیان لذیه در رسول نه آنتن نانی بنس آنتن دلینور یه وتا واقعی کفارولن جگنوچ یه تو پیاد جوش نه چاو داره کن وتم دست بلونیال وتم دست میلکن او نان تا به کفلا چو تو آگانو زیه در رسول نو لنان تا کبر ناموگاسی قبل یه تو پیاد هنن بنس آنتو آنت کتر من دنام ملک تو ملک تاچن انگری اگر آچن سلام نتون اگر آچن اندیت دفتر مانم ای فلگ اینجا یالن اگر آچن ات دفتر منم میلوا اما سکن اینجا یک پناه واقع اینو میل و دوالت ای تو پس بیم یا وقال لبتن دکمن تاورن کچ بلنال اکایت اور گذاشتنیات اگرالا لذت چاگر بلونو یه دم ما یک اصله آهن بینجا گذاشتیم قابلنو ای تو پیا Ethiopia, ini buca ager yang lu tu Amerika na Eropa yang tak lala ijah cow India ni su bela noy metanosi. Amerika ni ada. Pertama dari sisi strategi ni udah sulungan. Selagi Amerika na kita wandelai punya wagaracin, punya demtan pasalan dari cager ada tingkat kesan demacin absen. Awan Ethiopia orang kita kat lalish, awan itu orang lalish. Selagi Amerika pun hanya la yang sah nomor. Ugadem, basamenem, abrenem, kau kelihatan tu bukian hulun Islam nakalan itu. Makalah kau pun betulnya. Agar itu ada mendalohna, daraga hasil tamat. Tadaru itu, kerma tadar, Ethiopia tadar. Belamun yang antara beliau negara. Ahun degmo, agar cinta nak kacau apa tu cacing. Badur bagaikan belaun agar acina tahu. Yemalang kalafaz. لا علامه امي ارماشن انگبي تمنجاين بجي فكرشن بلبي تاتقي قمكوت يم زورو قن كريت ملفاوت اچي ما درو قولا دغا سالل سرك ما كللو كعالم تفاتچي مناني مهونو لزلاقي هلوناش لكبرش بيي نو بتفطرو حبتش صقاش تتقمي بلملمو مدش ياشاشن علمي بني مسواتنت ايثيوبيا يقدمي فصوم جرو اتسجي لطلات فكراني لجشالو صنو بالادرا موچ متادغش كچنق كمكرا يلم ودو حالا كاهم بحالا لك اند گدبو بيتش اسكي مولا اسكت بلصي ساتبقي ليلا کدادم برش لای یوال که مادر آرماشن بال بیازد یه مزور تخت که مایل آلام نه یه مایک ایرت بکش نه نی کفت آن و تادر آمیسگان کنی بتسدش سگا وقت گزی سال لی کرمت نبگا و گنیم متبکت آلات موگا
قلبت هميسات اني ابو عدرا اقبتون سورد سوت اترارا فكر يا جم مدني هبر يا ولدني بس فلا يبوت اكادمي مجن يمالان كلا فازب وتدرش نين شالك فيسا نانيتش برنامجنا يتجاوز دهنو بمقتلو سامنت انانت كلاتكم متساتفو بتن يزفن مرجعنا زفنو لمان دمت مرتو دري من سبت ساعات لا نغنيالن كزي قدام اندالناچو حساباتچو ستون اكزو دماچون افساساچو اصنتاچو كسكساچو اگرنا وگن كيتنيوم ابريتنيا هايل يتبقاچو متگنيو جگوچو اندموچاچن اهتوچاچن انانت يالاچو متچنك بصوف ملكت ብቻ ሊያገኙ ከፈለጉ የሚጠቅሙ ላጭ የጽሑፍ ማለት መቀበያ ብቻ ጊዜ የስልክ ቁጥር 0911 6983 ወይም በኢሳት ኢሜል አድራሻ isat@gmail.com ላይ መልእክታችሁን እንጠብቃለን። ዛሬ የዘፈን መራጮች የትኛውን ዘፈን ለማን እንደመረጡ እንደየምርጫቸው በማሰለፍ በብዙዎች መራጮች የተመረጠውን ዘፈን በፕሮግራማችን መውጫ ላይ ኤዲተር ዮሐንስ አበራ ይጋብዝላችኋል። በርታ ቀጥል ይያላችሁ የሞራል ስንቅ የምትሆኑ እናንተ ውድ ተመልካቾቼ ፈጣሪ አብዝቶ ክብረት ይስጥልኝ። ሞርስ አየር ላይ ያለ ከብርሃን ፈጥረው ሞርስ ያደረጉትና ተሰባስበን ሞርስን ያያየን ያሉትና ሞርስ ተመችቶናል ያሉት ካማራ ሳይንት ከነቀምት ከአዲስ አበባ በተለምዶ ሳር ቤት ተብሎ ከሚጠራው አካባቢ ለአብሮነት በተሰባሰበበት ሞርስን ያያየን ተደስተናል ብለው ቀድሞ ሞርስ አድርገዋል። ክብረት ይስጥልኝ ኑሩልኝ። ታዳጊ ልጆች የመላው ቤተሰቦች ሞርስን በጣም ነው የሚወዱት። የዘግነት ግዴታን እየተወጣ ነው በርታልን ያሉኝና ባልታሰበ ሁኔታ ሞርስ አየር ላይ ያለ ሞርስ ያደረጉት የነቀምት የደብረብርሃንና የባህር ዳር ተመልካቾች መልእክት አስደንቆኛል። ከሶስቱም አካባቢዎች ከነቤተሰባቸው ታድሞ በፍቅር ሞርስን መስማታቸው ግርም ብሎኛል። ስለ ኢትዮጵያ ስናነሳ ዘረኝነትን ስንጸየፍ ስንተሳሰብ ስንተዛዘን በአብሮነት ስንቆም ያጋመደንን አንድነት ያየ የውስጥ ባንዳና የውጭ ጠላት ተስፋ ይቆርጣል። በእኛ አንድነትና መፋቀር ምን ክፉ ቢያስብ ሊያሸንፈን አይችልም። ምን ቢጠመዘዘን አንወድቅም። እናም የሚበልጥብን እናስበልጥ። ሁላችሁን ተመልካቾችን ክብረት ይስጥልኝ አመሰግናለሁ። ሞርስ አየር ላይ ያለ ሞርስ ያደረጉትን ሰልፍ ስናስገ በካማራ ሳይንት ከባህር ዳር ከነቀምት ቀድሞ የገቡ ጥሪዎች ከአንደኛ እስከ ሶስተኛ ያለው ደረጃ ይዘዋል። ከደረሱኛ አስተያየቶች ጋር ያይጂ ዘፈን መራጮች የትኛውን ዘፈን ለማን እንደመረጡ ዝርዝራቸውና ምርጫቸውን አስከትላለሁ። የዘውትር ተመልካች ደምሳሽ መሸሻ ከደብረ ብርሃን ጊዜና ቦታ ሳይመቸኝ ቀርቶ ሐሳቤን ባላጋራህም ሞርስ ከተጀመረ ጀምሮ ሁሌም አድናቂ ነኝ አንደገራ ዜማ ጋብዝልኝ ብለዋል። እዮብዬ በጣም ጎበዝ በርታልኝ ኢትዮጵያ ውለታን ትከፍላለች አሉት ተመስገን ጥላሁን ካማራ ሳይንት ናቸው። ሙሉቀን የተባሉ ተመልካች ከመርአዊ እንወዳሃለን ባለበት እግዚአብሔር ይጠብቅህ የሰዓቱ ጉዳይ ግን ይታሰብበት ብለዋል። ሰላም ሰላም እዮብ እንዴት ነህ ሰላም ላንተ ሰላም ለኢትዮጵያ ሰላም ብለዋል። ይሁን ሐሳባቸው ይመቸኛል። ከቤተሰቦች ጋር ሆነን እናዳምጣለን አይዞ በርታ እንወዳሃልና ከብራና ያሉት ገና ደበበ ከአዲስ ዘመን ናቸው። እዮ ሞርስ ከሚደስ በጣም ነው ምን ቸኩሎ ፈጣሪ አንተንም ኢትዮጵያንም ይጠብቅልን ብለዋል። ክብረት ይስጥልኝ። መልካሙ ነኝ ያሉ ተመልካቼ ከደብረታቦር እዮ ምርጥ ልጅ ምርጥ አቀራረብ በጣም ተመችቶኛል በርታ የኔ ጀግና ብለዋል። አመሰግናለሁ። እንደ ሞርስ ናፍቀን የምንጠብቀው የቴሌቪዥን ፕሮግራም የለም ሞርስ ያገር ፍቅር ነው እናም በርታ ያሉኝ ክብርነሽ አሰፋ ከጨንቻ ናቸው። እዮቤ ፕሮግራም ለየት ያለ ዝግጅትና ሳቢ ስለሆነ ተሰባስበን እየተከታተልን ነው ያሉት መሰለማስቆ ከጨንቻ ናቸው። የዘማች ፍቅሩ ተክሌ ልጅ በአምላክ አምሐረ ሳይንት በለው በወንጭፉ የሚለውን ዘፈን ለመላው የአማራ ልዩ ኃይልና ለጀግና ወንድሜ ጋሸናና ቆቦ ለተፋለመው ፍቅር አለ ምድር ልቀቅብኝ አሉና እዮብዬ እንወዳለን እናቴም ትወዳለች ብለውኛል። አመሰግናለሁ። የእናት ውዴታ ያሳጣል ማማዬ ለኔም ለኢትዮጵያ መልካም ለሚያስቡ የኢትዮጵያ ልጆች በሙሉ በጸሎት ያስታውሱን። የእናንተ ጸሎት የእናንተ ምርቃት ከክፉሉ ይጠብቀናል በያስባለሁና ማማዬ እናቴ እድሜ ይስጥዎ። ሳምሶም ደበበ የተባሉ ተመልካች ደግሞ እዮብዬ በጣም ነው የምወደው ጥሩ ነገር ያስተማርከን ያንተን ፕሮግራም በጉጉት ነው የምጠብቀው ወንድሜ በርታልኝ ሀገርን ለማስከበር ለሚዋደቀው ሰራዊት እስቲ ባንተ ምርጫ አንድ ዜማ ጋብዝልኝ ብለዋል። የ14 አመቷ ታዳጊ ሀያት መሐመድ ከአፋር እኔም ወታደር ነኝ የሚለውን ዜማ ጋብዝልኝ ብላለች። ስለዚህ የተወደዳችሁ ተመልካቾች ፎሌን ነፍተኔ ዘፈን መራጮች ምርጫ ስናሰልፍ ከራያ ከቆቦ ከመራብ ግንባር ከማህረ ሳይንት
كأفار إقابز اللي بتبالو مسارات أني متادر نانيا ميلو زفن كدامي خوروال بس الكاستيطة عشوني عجل رسوني انتامل كاتوتين هاستاب دقمون دور رده النهوين يوم جيب اتعام بتعام النودي عن لنزل على النور الليل إنهيني أرجو لنا عن تيانتا بروغرام تجمر كل لاتنا من نكات عطلها اللي نستجد سباكين كنت جبرخ النودي عن لنزل تعدام رفقرو كامارا سين سن سنبابت بنقراج اللي دكتور دبرزيون قبر ميكيل لما اللو يتوبي أزمالك تستل اللفو دكتور روبت تقرأيك للبيت إنهم شنكورست هون أو ملكتون أن دستل اللفو تبايت تاوك من ديهجن ألوم كلهم يتوبي أزبيهن طورا نت لماسكم مسرات اللبت وقنو يهونون يتقرأي هزبت اللات شابيا سرعيت يتشفتشف زم مالت يلبت مالو ارقتناهم የትግራይ ህዝብ የኢትዮጵያ አካል ነው ሰባይ ጋሻ ድርጋችሁት ልጆቹን አስጨረሳችሁበት እንጂ ግን ኢትዮጵያን ታቋታላችሁ እንዴ ኢትዮጵያንስ ታቋቻላችሁ ኢትዮጵያ እኮ ትፍረስ ብላችሁ የማፍረስ ሙከራ ድርጋችሁ ነበርና የትኛው ኢትዮጵያዊ ነው የጠራችሁት ዶክተር በፈረንጅ ሀገር ያለውና በኢትዮጵያውያን አንጥራ ሀብት ተዘርፎ የሚንደላቀቀው የቅንጦት ኑሮ እንዳይቋረጥ የሚንደባለለው ከናንተ ጋር አፍራሽ ነው كتنبين ترارام عشرون كلا وستخونه عرسمون دهونن جين يتغرين هزب يتعالى تشوبة تنية قفكم بركة كشاولي عرد التي عقر مكلاك ياسرا يتغري قفتوا لكو رسو يكللو مستلادر كمشي وديهنا ولا تغري هزب يتجنكو تدوكتر اي جنكو عدي ناتي انبواري تابسنو عباتي عبوي فايللنو إلا ما رقب عالم تسمتو تايتو يمايتاوك ودفت با الدبابي ميقلت ونطبابي تتكمو عقر مكلاك ياسرا يتعلم يتقلاتشوات تفرس يالاتشوات حقريمي يتوبيا وده كفتها ماما توت قلتش نانتم يتمنياتشو تنسيقل تاقنياللاتشو بوطان دايت أباتشو بتمنياتشو تبسي أولم باللاتشو قزي بيانس تساسواتشو نورم تسفال لي نقروش اللوة تعلو لزيه أبك عن فتاري مسقانون يوساد كرسوك انتلو سرالي يالو مكلاكي حيلاتشن فانو مينشانا يكل اللي يوحيل كبرون كنموغاسو يسادو كبرغامو يبلايت أباك يا سنابتن سلام